እንግዲህ ተመልካቾቻችን ከቀኘት ፕሮግራማችን ተመልሰን ተገናኝተናል። አሁን ደግሞ የእንግዳ ሰዓት ላይ እንገኛለን። የዛሬው እንግዳችን የሚሆነው ታዋቂው ባህላዊ ሙዚቀኛ ደረጀ ብዙወርቅ ወይም ዙምቤው ነው። ደረጀ ብዙወርቅ በሸዋ ባህላዊ ሙዚቀኛ ላይ በደንብ እናውቀዋለን። የሸዋን ባህል ምን ይመስላል ብሎ አሁን ላይ በደንብ እየሰራ የሚገኝ ባህላዊ ሙዚቀኛ ነው። እንግዲህ ኢትዮጵያዊነት ባህል አንዱ እንግዳ ሲመጣ ቆሞ መቀበል ነውና እንግዳችንን ቆመን እንቀበለዋለን። እንኳን ደህና መጣ ብለና አመሰግናለሁ። እንግዲህ ስለሆንክ በጣም አመሰግናለሁ። እኔም አመሰግናለሁ በሰራው ስራዎች ላይ እንግዳ አድርጋችሁ ስለጋበዛችሁኝ፣ ባህል የሚለው ፕሮግራም ላይ ስለጋበዛችሁኝ እኔም ከልብ አመሰግናለሁ። የምንገኘው በጨጮ የባህል ምግብ አዳራሽ ነው። ጠጃችንን ባህላዊ መጠጥ ከሆኑት አንዱ ውስጥ ጠጅ ነው። ጠጃችንን እየጠጣን ወደ ጥያቄያችን እናልፋለን። የጨዋ መጠጥ ነው፣ ባህላችን ነው እና ቆንጆ ጠጅ ነው። በጣም ቆንጆ ነው አይደል? አዎ በጣም ጥሩ። አዎ አያያዙም እንግዲህ እየረሳ ነው መተናል። አዎ እንደዚህ ነው የሚያዘው። እንደዚህ አያያዙ እንደዛ ነው። እንደዚህ ነው የሚያዘው። እኛ እንኳን ያው እየተው ነው መተን ወደ ቢራ ገብተን። ቆንጆ ነው፣ በጣም ቆንጆ ጠጅ ነው። እሺ ደረጀ፣ የት ነው ተወልደ ያደግከው? እስኪ ስለ ልጅነት ትንሽ እናውራ። እሺ ያው እኔ ተወልጄ ያደግኩት ቡልጋ ነው። ቡልጋ ያው ሀገረ ማርያም እና ምንጃር የቤተሰቦች ሀገር፣ እናቴ ምንጃር አባቴ ቡልጋ ነው። እኔ ተወልጄ ያደግኩት ቡልጋ ሀገረ ማርያም። ምንጃር ውስጥ አርገሃን፣ እዛ አካባቢ ያለው ባህላዊ ጭፈራቸው እንዴት ነው? ስንት አይነት ጭፈራ አለ? ትክክለኛ ባህላቸው አገራችን የብዙ ባህል ባለቤት ነች። ባህል ደግሞ ማለት እነዚህ ቃሉን ስንለው ቀላል ሊመስል ይችላል። ባህሉ የመጣው የኢትዮጵያኖች አያቶቻችን፣ ቅድመ አያቶቻችን በደስታቸውም ቀን በበዓላት ቀን ልጃቸውን ሲድሩ ክብረ በዓል ቀን እያሉት እየተጫወቱት እንዴት እንደፈጠሩት ራሱ በጣም ነው የሚገርመኝ። እንዲሁ በምርምር እንኳን የማይገኝ ስልተ ምቱ ከበሮው ዜማ የሚሰብሩበት ማሞኑ ሙኛ የሚሉት ዜማ መጨፈሪያ ሲሉት የራሳቸው ማለት እጅና እግራቸውን እንደ ከበሮ ተጠቅመውበት ጉሮሮ ከተውበት ና እሱ ባህል ላይ ነው ያደግኩት። ያው የቡልጋ ምት ቡልጋ ግርፍ የሚል ስም ያለው ግርፍ አለ። የቡልጋ ከበሮን ትመች ና ወደ ጭፈራ ስትሄጂ ግረፈኝ ይባላል። ከግርፉ ነው የሚጀምረው። ያ ሙዚቃውን ከፍ አድርገሽ ወደ ጭፈራ ምትከሚበት መሸጋገሪያ ነው። እዛ ጋን ያደግኩት ያው ምንጃርም አካባቢ ያለው የራሱ የስራ ባህል አለው። በሱ ነው ያደግኩት። እስከ ስምንትም የተማርኩት እዛው ነው። ከዛ ወደ አዲስ አበባ መጥቼ ነው ትምህርት የጨረስኩትና በፊት የሚጨፈር ሆኖ አሁን ላይ የቀረ ጭፈራ አለ? ትክክል ነሽ። ያው ማለት እንግዲህ ባህል ሲያድግ በተለይ ሀገር ፍቅር እንደተመሰረተ ያለ መረጃ የኢትዮጵያን ባህል ሙዚቃዎች ከነ ጭፈራው ከነ አልባሳቱ ጥናት ሲያደርጉ እዛ አካባቢ ትንሽ ሚስአንደርስታን ያለ ነው የሚመስለው። ና ጭፈራው እዚህ እንደምናውቀው አይደለም። በተለይ የምንጃርኛው የምንጃር ባህል የሚታወቀው ጭፈራ የሚታወቅበት ስልተ ምት ቅደም ተከተልም አለው ዜማው ማለት ነው። ሆሆ የስራ ሙዚቃ ነው። ጤፍ እየተወቃ የሚሰራ የሚዘፈን ሙዚቃ ነው። ጤፍ ታጭ ያለሽ በደቦ ነው የሚታጨደው። ውቂዋም ሲወቃ በደቦ ነው የሚወቃው። ሙጭ ተይዞች ሙጭ ምትባላለች። እንደዚህ ቆልማማ ዱላ ነች ሙጭ ልክ ምትባለው። ጤፍ እየሰበሰብሽ እየተቀባበርሽ እየተሞጋገስሽ የምትይው ዜማ ነው እና እሱ ጠፍቷል። እስካሁን አይታወቅም ማለት ይቻላል። ህብረተሰቡ ያውቋል፣ የምንጃር ህዝብ ያውቋል። የራሱን ባህል የሙልጋም ህዝብ የራሱን ባህል ይዞት ኖሯል። ወደ መንዚፋትም ስትሄጅ እንደዚሁ ነው እና እዛ አካባቢ በመረጃ እጦት ምክንያት ይመስለኛል። በእርግጥ በርካታ ኪነ ጥበብ የኛ ኢትዮጵያኖች ሰርተዋል፣ ስለ ምንጃር ሰርተዋል፣ ስለ ሸዋ ስለ መራ ቤት ሰርተዋል ብዙ ጊዜ ና እየተሸራረፉ ብዙ ያልታወቁ እንዳልሽው ያልታወቁ የተደበቁ ዜማና ጭፈራዎች አሉ ና እነሱ ላይ ነው እኔም በተወሰነ መልኩ ማቀውን በአቅሜ ልክ
በዛ ስልቱን ጠብቆ ይዘቱን ጠብቆ እንዲሰራ ለማድረግ ጥረት እያደረኩ ያለሁት። በዛ ጊዜ ጤፍ ሲወቃ የራሳችሁ ግጥም እያወጣችሁ ነው የምትሞጋገሱት ምናምን? የራሱ ግጥም አለ። አሁን ላይ ታስታውሰዋለህ? ግጥም ያወጣል ማለት እኔ የምላቸው እንትኖች ግጥሞች ያው ስንኙም ቃሉም ከዛው ከህብረተሰቡ የተወሰደ ነው። በእርግጥ ብዙ አይደለም። እኔ ያው ሙዚቃው 5 ደቂቃ ምናምን ስለሆነ ለሚዲያም እንዲሆን ትንሽ ብዙ አሻሽ የሆኑ እንጂ የሰራሁት ሙሉ በሙሉ አይደለም። የተረሱም ግጥሞች ይኖራሉና እለዋለሁ። ዘፈኑ ላይ ያለው ግጥም ነው። እስኪ ትንሽ ለተመልካቾቻችን በርየሾሮሮ በርየሾሮሮ በሬው ተለበለ ዳመናው ሳይመጣ ዝናቡ ሳይጥል ቶሎ ቶሎ በለው ቶሎ ገለል በለው በርየሆ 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 የበሬን ውለታ እንጨዋት ማታ ዳቦ በገበታ በዋንጫ ጋጋታ በርየሆ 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 ሆ ናይሞና ሆ ናይሞናን ናይሞና ናይሞና ኧረ ሙኒት ሙኒት የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ሟን ሟና ሆይ ኧረ ጤፎ ጤፎ ያዘሽ አባዜ ተከምረሽ ነበር ትላንት ይህን ጊዜ ተውተው ነው። በጣም በጣም ነው ደስ የሚለው። በጣም ደስ ይላል። ያ ትክክለኛ በዓሉን እንድናይ ነው እኛ እዚህ ቁጭ ብለን። ትክክለኛ በዓሉን በጣም ያሳየን ነገር በጣም ደስ ይላል። አሁን የመጣበት መልክዓ ምድሩ ምን ይመስላል? ኢትዮጵያ እውነት ዞሮ ላላየኔ እድለኛ ነኝ ማለት እችላለሁ። እና መልክዓ ምድሩ በጣም ነው የሚደንቀው። አንዱን ተራራ አልፈሽ አሁን ምንጃር አካባቢ ብትሄጂ ቆላማ ወደ ወይና ደጋ ያደላል። ያው ጤፍ ነው ማሽላ ዘንጋዳ የሚመረትበት አካባቢ ነው ምንጃር። ወረድ ስቲ እንግዲህ ከሰም አለ። ከሰም ያው የታወቀ በረሃ ነው፣ ቆላማ ነው። የከሰም ወንዝ ታውቂያለሽ፣ የታወቀ ነው፣ የጀግኖች መደበቂያ ነው። ከሰም አለ። እሱን ተሻግረሽ ደግሞ ቡልጋ ሀገረ ማርያም ትሄጃለሽ። እየወጣሽ እየወጣሽ ደግሞ የቁር መገዘዝ ተራራ አለ። እሱ ደግሞ በኢትዮጵያ ሶስተኛ ደረጃ ላይ ነው ያለው። ያው እኛ ልጆችን የአምስተኛ ክፍል ተምሬዋለሁ። ያው ራስታችን ባሌና ሶስተኛው መገዘዝ ተራራ ነውና እጅግ በጣም ደግሞ በጣም ቀዝቃዛ። እዛ ተራራው ላይ ሄደሽ ገብስ ተዘርቶ ፍሬ ሳያፈራ አረንጓዴ ሆኖ ለከብት ታጭዶ ነው የሚሰጠው። ፍሬ ያፈራም ቀዝቃዛ ከመሆኑ የተነሳ ማለት ነውና ሄደሽ ወደ መንዝ ስትሄጂ ደግሞ ጓስታ ጫሬ አስታም ያበቅል በጣም ቀዝቃዛ ነው። ይፋት ደግሞ ቆላማ አካባቢ ነው። በመራቤት በኩል በጣም ቆላማ አካባቢ ያለ ነው። ያው ሸዋ እንግዲህ እኔ እዛ አካባቢ ያው ባህሉን ማስተዋወቅበት አካባቢ ስለሆነ መገዘዝን አልፈሽ ደግሞ ወደታች ስትሄጂ ወደ አፋር ክልል ትወጃለሽ። ቆላማ ነው። ሸንኮራ አገዳ፣ ሙዝ፣ ብርቱካን የሚመረትበት አካባቢ ነው እና መልክዓ ምድሩ በጣም ነው የሚደንቀኝ። ከዚሁ አካባቢ ሁሉ መልክዓ ምድር ያካትታል አካባቢ ነው እና እዛ አካባቢ ሙዚቃዎችን በመስራቴ ደግሞ በጣም ደስተኛ ነኝ። እንዴት መረጥከው ባህላዊ ሙዚቀኛ ለመሆን? ወደ ዘመናዊ እንዴት አላደላክም? አዎ ሞከርኩት፣ ዘመናዊውን ሞከርኩት። እና ሙዚቃ ሲገባሽ ለካ የሚሆንሽን መምረጥ አለብሽ። በእርግጥ ብዙ የብዙዎቹ ታላላቅ አርቲስቶች ይመክሩኝ ነበረ፣ ጉሮሮ ወደ ባህል የባህል አክሰንት ነው ያለ እና ወደ ባህሉ ብታል የተሳካ ስራ ትሰራለህ፣ ለባህላችንም አንድ አስተዋጽኦ እና ባህል ምሳሌ ሁሉም የሚለኝ እኔ ኤፍሬምን ዘፍናለሁ፣ እነ አረጋኝን፣ እነ ፀሐዬን ዘፈኖች በጣም ወዳቸው እነ ኤፍሬሜን እና ብርቱካን አንጎራጎ ሞክር ነበረ። ግን የሁሉም ኮሜንት እነ ብርሃኑ ላፎንቴን፣ ታደለ ሮባ በዚሁ አጋጣሚ አመስገን እንፈልጋለሁ። ለአረጋኙ አርሽ ባህል ዝፈን አንተ ባህል ነው የሚያምርብ ወደ መስመር ግባ አሉኝ። አልመሰለኝም ነበረ። ከዛ ሲገባኝ ወደ ሱዳንኛ ዘፈኖች ነበረ ክለብ ውስጥ የሚሰራው እያልኩኝ ወደ ባህል ሙዚቀኛነት መጣ። እንኳን ደህና መጣ። እንኳን ደህና ቆያችሁ እንጂ ባህልን ባህልን ያደኩበት እኔ ወደዋለ። አሁን ደግሞ ደረጀ ጥያቄያችን እንዲሁ በደረቁ እንዳይሆን ጨዋታ ይኖረናል። ለአንተም ለተመልካቾቻችንም ለማስረዳት ያህል ምሳሌ አነጋገርና ፈሊጣዊ አነጋገር እንደተለመደው እዚህ መሶብ ውስጥ ይኖራሉ።
እነሱን ከተሳሳተ እንግዲህ እዚህ ጋር ያሉት ቅጣቶች ይቀበሏል ማለት ነው። እንግዲህ ቅጣቱን እንደቀላል እንድታረጉልኝ አደራ። ጥያቄዎቹን ቀለል ያሉ ናቸው የሚሆኑት መቼም። እሺ ቅጣት ይባል ያስፈራልና አትፍራ፣ ቀለል ያለ ናቸው። እሺ ፈሊጣ ያነጋገር ወይስ ምሳሌ ምረጥ? ምሳሌ ያነጋገር። ምሳሌ ያነጋገር። አስፈራራሽ ማለት አይ፣ በጣም ቀላል ነው ይሄ። እሺ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል? ደርሰበታል። አሁን ምን ያደርጋል? መልሶ ማለባበስ ነው። ሞክር፣ ሰዓትን ግን ተጠቀምበት። አልቻልኩት። ደርሰበታል። ቀድሞ ነበር እንጂ እሺ፣ አንድ ፊደል ልስጥ። ግማሽ ላይ ስለደረስክ ያው አሳዘንከኝ። ድስት አሁን ምን ያደርጋል ብላን፣ ከዛ ድስት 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 ጥዶ ማልቀስ። አሁን አሸነፍኩ ማለት ነው። በድጋም እኔ ነኝ ሰጣ አለከ ውስጥ ትክክል ነሽ። አይደርሰበታል ብዬ ደርሼበታለሁ። እሺ እንዳትቀጣ እገዛ አድርጌላለሁ። እኔም እንግዲህ እገዛ ታደርግልኛለህ። እኔ እንኳን ማደርግልሽ አይመስለኝም። ትቀጣኛለህ። አሁን የኔ ተራ ነው። ምሳሌ ተራ ነው። አቤት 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 አቤት! ከበደ ጥያቄ። ምን ልምረጥ? ምን እንድትመርጪው? ምሳሌ ይሁንልኝ። ምሳሌ ይሁንልሽ። ፈሊጣዬ ትንሽ ሳይከብድ አይቀሩም። ምን እኔ ፈርቻቸዋለሁ። አቤት የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣ። አይ ቃሌ ሁሌ ነው የምንል። ሐዘንሽ ቅጣጣ ከቤትሽ አልወጣ አይደል? ትንሽ ትንሽ እዛው ደርሰሽበታል። የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ። በጣም አሪፍ። ልክ ነኝ። አንቺ ጎበዝ ነሽ እውነት። አይ ይባላል። እኔ እንደውም ብዙ ጊዜ እናዘወትረዋለን አይደለም እና አታስተውይም። አንዷ ፊደል ከጠፋብሽ ይጠፋብሻል እና አይመጣልም። ደስ ይላል በጣም እውነት። በጣም እሺ፣ አንድ እንርገም መሰለኝ። ምን ላድርግን? እስቲ ፈልጣይ ያነጋገርሽ ልሞክር። እስቲ ሞክር። በሞከር አይጎዳም። ጓያ ፊት ፈሊጣዬ ነው እንግዲህ። ከበድ ዳል እስቲ ልሞክር። ጓያ ፊት ምን ማለት ነው? ጓያ ፊት ማለት ጓያ ፊት። አይ ከባድ ነው በጣም ከባድ ነው። አዎ የመርሳት ችግር ነው እኮ አለኩ ውስጤ። አሁን አሁን አምረት የለኝ። አሁን ተቀጣ። ምን እንደምቀጣክ እያሰብኩ ነው። ተሳካልሽ። ስለዚህ ይሄም ጠጁ ይሻለኛል። ይቀብ። አይ ጠጁንማ። እሺ ጓያ ፊት ማለት የታመመ የሚመስል የነጣ ፊት ማለት ነው። የነጣ ፊት ጓያ ማለት አዎ፣ አቅም የሌለው የደከመ ከብረከረከ የታመመ ለማለት ነው። ስለዚህ እስኪ ምን ልቅጣክ? እሺ እንግዲህ ቅጣቴን እቀበላለሁ። እንግዲህ እኛ ጊዜን ሰው የለም የቅጣት ትንሽ ትንቅ የለም። የፈለግሽውን ቅጭ። ሰናፍጫ ስንጥቅ የምታደርግ ነገር አላት መሰለኝ። እንደፈለግ ማባያም ነገር አመጣልሃለሁ። እና አሁን ልቀጣ ማለት ነው? አዎ ሰናፍጫን ማባያ የለው አስመጣልሃለሁ። ሰናፍጫን የታዘዝኩት ቅጣቴ ሰናፍጫ ነው። ቅጣት ሰናፍጫ ሰናፍጫ ነው ቅጣት። አዋዜ አይሆንም። አዋዜ ይሻለኛል። እኔ አሁን የመረጥኩልሽ ስነ አቤት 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 ቆንጆ ነው። እንዴት እንደሚጣፍ አይ አለ ጭራሽ አላስነክ። እንዴት ነው? ቆንጆ ነው። ማባያ ነገር ይምጣ። ድጋሚ ላለመሳሳት እሞክራለሁ። እኔም ብድሬን ሳልመለስ ትጂ። አይዞክ እየጠጣበት እንዲለቅክ ይሁን። ተሳክቶልሻል። ግድ የለም። እኔ ደግሞ ላለመሳተ። እሺ አሁን ደግሞ የእኔ ተራ ነው መሰለኝ። የአንቺ ተራ ነው። ምን ይሁንልሽ? ፈሪጣ ይስኪዳል። አሁን ነው ይሻል። መቅጣት አለብሽ። እናንተ ቀጥቶ ማን ይቀራል? ፈራው ግን
አይ ስራሽን ሰርተሻል ዛሬ እየፈረው ነው ረዘመብኝ ሲረዝም ደግሞ ከበድ ያለ ይመስለኛል ወይኔ በማር የተለወሰ መርዝ በማር የተለወሰ መርዝ በማር የተለወሰ መርዝ ፈሊጣይ ነው አይደለ ይሄ ፈሊጣይ አነጋገር ነው አገዘሽ እንዴ ልጅ እንዳትቀጭ አይ ቀይ በማር የተለወሰ መርዝ እንትን ቀላል እኮ ምን ይሄ ጥያቄ ደርሶኝ ቢሆን እኔ አይ እንትን ነው ቀላል ቀይ አይ አውቀው ነበር በማር በማር የተለወሰ መርዝ ጥሩ ለመምሰል የሚሞክር ሰው ጥሩ አው ከላዩ የሚያምር ውስጡ የሚጎዳ ስለዚህ ያሰጠኛል ንግግሩ ወይም መልካም ንግግር ተናጋሪ ለማለት ነው ውስጡ የሚጎዳ ንግግር ወይም ድርጊት እና የሚያምር ውስጡ የሚጎዳ ማለት ነው ደርሰሽበታል አልተቀጣሽም ያደላል ማለት ነው ጥያቄው ግን እኔም መልሶ ነበር አይ አይ ደለም እንግዲህ ተመልካቾቻችን እናንተም በየቤታችሁ ሆናችሁ ጥያቄዎቹን መሞከር ትችላላችሁ ዘና ትሉበታላችሁ ትዝናኑበታላችሁ በየቤታችሁ ሞክሩት እንላለን እንዴት ነው ጥያቄዎቹ አይ ከጥሩ ጥያቄዎች ናቸው ማለት ይሄኛ ፈልጣ ያነጋገሩ ምሳሌ ያነጋገሩ ናቸው ያኑሩ ሀብቶቻችን ናቸውና እውነት ለምናገር እንደዚህ ልብላታቸው ትቻለሽ ምንናቃቸው ጥያቄዎች ግን እየረስተናችሁ መተናል ማስተዋወታችን ትልቅ ነገር ነው አንዱ የባህላችን ማናቀም በየቤታችን አለን አለን ከርከባቸው ክልሎች ውስጥ ትውስታ ይፈጠራል ታስተውሹ በስራሽ ምክንያት ሲኪታማ ሆነሽ የምታሽበት ነው ግን እሱን ነው ታስተውሹና በተለይ ኩምቦልቻ ላይ ባዛር ነበር እዛ ላይ የነበረን ቆይታ ያው ዞብዩን እየሰራው በጣም ጥሩ ተቀባይ ነበር በተለይ ደግሞ ሰቆጣ ሻዴ ፕሮግራም ላይ እዛም ተጋብዤ ነበር ያንን መድረክ መቼም ማረሳውምና አሁን ያው ባህሎችን እኔ የምሰራበት አካባቢ የደበባህል ላይ በየአመቱ ባዛር ይኖራል እኔ 16ቱንም 15ቱንም ወሩም ቆይበት መድረክ ነውና እንድም አጣይ ባዛር ላይ አጣይ እንደዚሁ ትልልቅ ፕሮግራሞችን ሰርተናል እነሱ መድረኮች የሁለት ቪዲዮ ክሊፕ ላይ አይቻለሁ የእንጀራ ማባያ አረንጓዴ ነገር አይቻለሁ አረንጓዴው አዎ ከእንጀራ ማባያው ጋር እሱን አይቻለሁ እሱ ምንድነው ለተመልካቾቻችን ንገረልን እንዴት ነው የሚሰራው ምን ተብሎ ይጣራን ሳማ ግን በጣም ተወዳጅ ምግብ ነው በጣም ተወዳጅ ምግብ ነው በዛ ከባቢ ሳማን ያደኩት አዎ ማለት አሁን በጣም ተወጁ ምግብ እኔ ምወደው ምግብ ልጅ ሆኜ ሳውን ልጅ ምን ጣፋጭ ነገር ይወዳሉ ማስተካል ይወዱ ይችላሉ ወይ እርጎ ነገር ልትወጅ ትችያለሽ ወይ ክትፎ ነገር ልትወጅ ትችያለሽ እኔ ግን ሳማ በጣም ውድ ምግብ ነው ሚዞተር ምግብ ነው ዛካባቢ መንዝ የመንዝ ትክክለኛ ባህላዊ ምግብ ነው መንዝ ላይ ማለት ነው ጉልጋም እንደዚሁ ደጋማ አካባቢ ነው ሳማ ያው በሰው ሰራሽ አለ በተፈጥሮ የሚበቅል ነው ምርቱ አናሳ ነው በተፈጥሮ የሚበቅል እንትን ስለሆነ ሁለተኛም ደግሞ ንጽህናው የተጠበቀ ብዙ ስለማይገኝ ነው እንጂ አሳራሩም በጣም ቀላል ብዙ ዋጋም አይፈጅ ኮስቴ ሌለው ዘይት አይፈልግ ሳማን አድርገሽ በገብስ ዱቄት አድርገሽ ትንሽ የጫው አድርገሽ አሰራሩ እንደዛ በጣምና በጣም የሚገርም ምግብ ነው ለጤናም በጣም ተስማሚ እንደሆነ ነው አንዳንድ የጤና ባለሙያዎች እዚህ ላይ ጥናት ያደረጉ ሰዎች ሰምቻለሁ እዚህ በጣም ተወዳጅ የሳማ ወጥ ነው ለየት ያለ ምግብ ነው ያስተማሩ አብሶ ይለኛል ምንድነው ደሞ አረንጓዴ ወጥ ጎመን ነው እንዴ ምናም ይላል ሰው ነው ይገርመኛል ሁሉ ሰው ያቀው ነው ለየት ያለ ስለሆነ ምንድነው ብለ እንትን ትላለ አዎ በርግጥ ደጋ ላይ ነው ቆላ ሰው አይቆም ቆላማ ቦታ ላይ ሳማ አይበቅል ግን እዛ አካባቢ በደንብ ይዞተራል በቃ ባህላዊ ምግባቸው ነው አሁን ብትጃል ባህለት ባህለን ያደቁበት እኔ ወደዋለ ወይ ደስ ይላል መጠጣቸው እስኪ ባህላዊ መጠጥ ለየት ያላለ ጠላ ከሱ ጋር አዎ ጠልዬ ጠላ በጣም የሚገርም ነው እኛ ሰውነት አይነካም አሰራሩም የተለየ ነው በቃ ጠላ ማንንም ሰው ቤት ጠላ ውሃ አይጠጣም አካባቢ በተለይ ደጋማ አካባቢ የደጋ ጠላ የቆለማው በእንት ነው በኢማሽላ ጠላ ነው የሚሰራው ደጋ አካባቢ ግን ያው ገብስ ጠላ ነው የሁሉም አሉ ስንቁ የሚባል ጎመን ይመስላል ስንቁ በአሁን እንደ በሸንቁጤ ጊዜ ረሃብ ድሮ በ1965 ይሁን 63 ቆየ ረሃብ ነበር ይባላልና ጎመን እንኳን ጠፍቶ ስንቁ የሚባል አይደርቅም ስንቁ
ሰንቆ የሚባል እኔ ራሱ በልቻ ቃል ሰንቆ የምትባል ጎመን የምትመስል ቅጠል አለችና አያቶቻችን እኮ በጣም ነው የሚደንቁኝ። ያው እኔ እኮ ሳይንስቶች ናቸው አያቶች። አሁን አረቄ ዲስቲሌሽን ሲስተሙን ምን ሲሉ እንደጀመሩትና በዚህ መንገድ እንዳመጡት እኔ እናቴ አሁን ተሳስበው እዚህ ጋር ቦሃ ምናምን ዋዲያት ላይ ተደርጎ ይሄ መቃው አለ ቀሰም አለች ኮዳ አለ ድንጋይ ጭነሽ እንደገና ደግሞ እዚህ ቀዝቃዛ ውሃ ታደርጋለችና በእንፋሎት ሄዶ እዚህ ላይ ይጠራቀማልና ምን ሲሉ አገኙት ብዬ ነው አስበውና እኛ የራሳችን ነገር አላጠነነውም። የራሳችን ነገር እንዴት ሆነ ብለን አልተመራመርንበትም አልሸጥነውም እንጂ የኛ ባህል እኮ በጣም ይደንቀኛልና በድምጽ አንድ በሱ ተካለንና ድምጽ ለተመልካቾቻችን የምትፈልገውን ወይ የምትወደውን ሙዚቃ ሊሆን ይችላል ወይ ደግሞ ከራስ ስራዎች ለምለም ደካ ቆላም የዳና ጉበታ ተሮረ ሰንሰለት ሞፈሩ ሃሻይ ወንዝ የቃል ኪዳን ምድር ደብረና ገዳማት ድርሶን ነገሳት ምን ብዬ ልናገር መንዚያ ለሚስተርና መንዚያ በቀለሽ ማርዬ ነኝ የቆንጆ ዋደይ ማርዬ ነኝ ዘርሽ ወርቅ ነው ማርዬ ነኝ ማርዬ ነኝ ማርዬ ልበለው በለው በለው ማርዬ ልበለው በለው በለው እሺ ተቀበት እጂ ማርዬ ልበለው በለው በለው ማርዬ ልበለው በለው በለው መጓድሳ ነው ሲወሳ ታሪክ ይሽን በመስቀሎ ባርኮልን አምላክ በለው ማርዬ ልበለው በለው በለው ማርዬ ልበለው በለው በለው ያለ ቀጥላል። በጣም ደስ ይላል። የራሱ ቀለም አለው የራሱ ቀለም። አሁን ደግሞ ወደ ጨዋታችን እንላለን። አይ ጨዋታ መጣች ገና ተረስተን ጥያቄያችን አሁን ሰዓት ያለቀ መስሎኝ በደረቁ እንዳይሆንብን ድጋሚ ለቀጣ ከደረቁ እንዳይሆን በሚጥሚጣ እሺ እሺ አንቺ ነሽ አሁን ትጠየቂው? እኔ ልቅደም ምን ላርግልህ? እየጠጣክ ጨዋታችንን መቀጠል እንችላለን። ጠጁንም እየጠጣክ ፈሊጣሽ እሺ ፈሊጣይ ላርግልህ? ቀሎ ካልመሰለኝ ፈሊጣይ ስለመሰቻቸውንም እሺ ቀላል ነው ይሄ መሰለኝ። ጸጉር መሰንጠቅ ያቤት አቤት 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 ጸጉር መሰንጠቅ ሞከር ጸጉር መሰንጠቅ አዎ ነገር መብላት ጸጉር አቃቂር ማውጣት ልክ ነህ። ግን እቺኛውን በአማርኛ ትክክለኛው ቃላት አሁን ያልከው ልክ ነህ። ሀሳቡ አቃቂር ማውጣት ሀሳቡ ልክ ነህ። የሰው ነገር ማጣጣል ያስኬዳን ስህተት መፈለግ ነው የሚሆነው። ሁሉን ነገር እያወጡ ስህተት መፈለግ ከምታወራው ካንደበት ትንሽ ነገር ደርሽበታል። አይኔም አልቀጣም። እሺ አመሰግናለሁ። አልቀጣም። ጠጁን እየጠጣ ከሄደ ቻው ስናፈጭ አንድ ጣን ተቃጥ ይያለው እንዴ? እሺ አሁን ደግሞ ተረኛ ነሽ። እሺ እኔ ነኝ ተረኛ። ምሳሌ ይሻልሻል? እሺ እኔ ብዬሻል። ፈሊጣዩ ይሻላል ብዬሻል። ቀሉ ካን መሰለኝ። እኔ ቀለለኝ ይሻላል። አይጎበዝ ነው አረሳ ነው ስጋ ቁረጥ ቢሉት አሁን ተቀጣሽ ትጂዬ ምሳሌን አንብድር የመለስ ጋ ስጋ ቁረጥ ቢሉት ጦማ አዘዘልኝ ነው። አይ ይሄንን አላውቅም። ሙክሪ አይ ታገኛለሽ። ስጋ ቁረጥ ቢሉት ሙክሪ እንትቀጥሪ ነው ፈልገው እ ሻኛ አስጠኛለ ትንሽ ይቀራል። አይ ይሄን እንኳን እንትን ካላልሽው እንትን አይሆንም። ባጎራባች ምሳሌ አይሆንም። አይ ራሷን ቃሏ ማለት አለብሽ። ግን ጥሩ ነው። አስተው እዛ አካባቢ ነው ስጋ ቁረጥ ቢሉት ይለኝ። አይ ግን ተሻለ ምንድነው ነው ጣፊያ እንዳለ ጣፊያ ነው። ያው ጮማ ብለሻል ሻኛ ብለሻል ጣፊያ ነው። አዎ እንግዲህ እሺ ምን ትፈርድብኛለ? አደራ አይ አደራ ጠጁን አይሻል? ጠጁማ ጥሩ ቀዩ እንትን ይሄኛው ነው። ዳጣ ጨከን ከብ ኢንሻአላህ ዳጣ ይሻላል። እስኪ ንቅመሳሳ ዳጣ ይሻላል። እንደኔ እንዳትሆኝ ብዬ ነው። እንዴ ቆንጆ መሰለ። አረ
ወይ ደሞ ላንች የሚሆን አስቀምጥሻል ማለት ማንካው ላይ እንጂ የሆነ ማባያ ነገር ቢኖር እንደም ተመችቶኛል። ለሚቀጣት የለም እኮ ተመችቶኛል። እሺ አንድ ኩል ሳለ አንድ ነገር መሰለኝ አንድ ነገር እሺ እንዳቃጠልከኝማ ብድሬ መሰረኛ። እሺ ምን ላርገነ? እኔ ፈሪጣይ ነኝ ይሻል። ፈሪጣይ በጣም ቀሎካን ማለት ነው። አረግ መምዘዝ። አረግ መምዘዝ ቀጥተኛ ነው። ይሄ አሁን ቁጭ ነው ነገር መጎተት በፍጹም። አረግ መምዘዝ እንዴ ያየክና እንዴ? አታይ አረግ መምዘዝ አረግ ነገር ማሰላሰል በፍጹም። ሰዓትክ ያለቀ ነው። ምን ነው ጨከን አይቀየርም ጥያቄው? ይጠየቀ ይቀርልኝ ይቀርልኝ። አረግ መምዘዝ አረግ መምዘዝ አይ አላውቅም። አታውቅም? ዘር መቁጠር ዘር መቁጠር ልል ነበር እኮ ለትንሽ ወደት ልል ነበር። እንትኑ ጠፍቶብኝ ነው እንጂ ወደ ኋላ ልል አሰብ ነበር። አትልም ነበር? እሺ እሺ። ስለዚህ ትንሽ አረቂውን ብትቀጣልኝ ደስ ይለኛል። ቆንጆ ነው ከሰናፍጩ ጋር ይሄዳል። ያበሻ አረቂ ነው። አመሰግናለሁ፣ ቅጣቴ ቀሎልኛል። እሺ እስኪ እንግዲህ አረቂያችን ቀመስ ይሁን። ያሁኑ ቅጣቴ እንኳን ቀላል ነው፣ ያደኩበት ነው። በጣም ቆንጆ አረቂ ነው። በጣም ያደኩበት ነው። የቤት እቺን ግን ትንሽ ፉት ነው ያረካት፣ ቀመስ ነው ያደረካት። እቺ መቀጣት አትበል፣ አጣጥመ ቁጭ ነው ያረካት። አሁንስ ደስ አለሽ? ይኸው ተመችቷል። እሺ ደረጃ፣ አሁን ደግሞ ከጨዋታችን መለስ እንበልና ወደ ጥያቄው እንግባ። እንዴት ነው ሙዚቃ ክሊፕ ስትሰራ ሀገርን ከማስተዋወቅ ባህላችንን ከማስተዋወቅ አንጻር የቀረጻ ቦታ የምትመርጠው እንዴት ነው? ያው እንግዲህ ትክክለኛ ባህሉን ለማሳየት ባህሉ ያለበት አካባቢ ብዙ ግብአቶች አሉ። አንዱ ሎኬሽን ነው፣ ቦታ ነው። እሱ ደግሞ እንደዚህ ታሪካዊ ቦታዎች ያሉበት እንደገና የሚያመርተም ሰብሎቹንም ጭምር ሁሉንም ነገር ነው ማካተት። ባይዘ ያው ዜማውም አለ፣ ስልተምቱም አለ፣ አልባሳት ይሰፋል። እዛ አካባቢ ይዘወተሩ ከጥንት የነበሩት አልባሳቶች ይዘጋጃሉ። የውዝዋዜ ቡድኖች ይመለመሉና ስልጠና ይሰጣል። እና ቦታ ላይ ስትመጪ ደግሞ ለምሳሌ የሃይማኖት ቦታ ሊሆን ይችላል፣ ታሪካዊ ቦታ ማለት እንደዚህ ጥብቅ ስፍራዎች ሊሆኑ ይችላሉ። መልክዓ ምድሩ የሚያምር ከፍታ ቦታ ላይ ቆላማ አካባቢ ያሉትን በየግጥሞቹ በየስንኞቹ ቦታ ሎኬሽን መርጠን ነው የምንጠቀመው። አሁን ደግሞ እስኪ በድምጽ ከምትፈልገው አርቲስት ሊሆን ይችላል የራስህንም ትንሽ ለተመልካቾቻችን አንጎራጉርልን። አይናማ የማነሽ አይናማ አይናማ የማነሽ አይናማ አይናማን እንደ ጤፍ አጨዳን አይናማን ልሂድ በፉቅቄን ናይ አይናማ ታስታቅፉኝ እንደሆን አይናማን እያችን በጨርጌ ሆን ቆላ ዙሪያው ገደል ፈሩ በዘበኛ ረመቻ ይሆን የእኛ መገናኛ ቢሻ እንደራልውደል የሸዋይ መራ ቤቴ ጅምሬ የማነብቷት ሳይሰማ ሞቴ። ድምፅ አልቻልኩም ተቀበይ ብለኝ በዛው እንዳትከትት እንጂ ፈራ ድምጽ የለውበት እና ተቀበይ ስትለኝ። እሺ ወደ ጥያቄያችን እንመለስና ለአሁን ትውልድ ባህላችን እንዴት መጠበቅ እንዳለብን ምን ታስተምረናለህ? ምን የምታስተላልፈው መልእክት ካለ? ያው ማለት እንግዲህ እኔ የተሰማኝን ለማስተላለፍ ነው። ባህል ማለት ሙዚቃ ብቻ አይደለም፣ አርቱ ላይ ብቻ አይደለም። ባህላችን የምናስጠብቅበት ብዙ ብዙ ሴቶች አሉን። ያ ምንድነው? ታላቅን ከማክበር ታላቅ እናትና አባቶቻችን ከማክበር እንደገና ደግሞ እንደዚህ ባህላዊ
ሴቶቻችን ምግብ ሊሆን ይችላል አልባሳትችን ሊሆን ይችላል እነሱንም እየተጠቀሙ እየፈለጉ እንዳይደርሱ ከማድረግ ከመከወን ልብስ እንዲሆን በርግጥ አሁን ጥሩ ነው ሊቃውንቶቻችን ወደ ሚዲያም ያመጣን እየፈለግናቸው እየተንከም ለኛን ይጠቅሙናል ይመክሩናል እንዳላየ ማየትን በሆነች ነገር የመጣች ወደ ጸብ መንገባበት ነገር እነሱም እንሰማቸው ቻይነትን ያስተምሩናልና እነዚህንም ያጠቃላልና ወደ ባህላችን ተመለሰን ወደ ያካባቢያችን ያሉትን ባህሎች ይዘን እና ወደ ከተማም ተተናቸው በእነሱ ብንመራ ደስ ይለኛል ለማለት ቆንጆ መልእክትን ያስተላለፍክ ደረጀ ቀረም ተለው በእኔ በኩል ጥያቄዎችን ጨርሻለሁ ቀረም ተለው ማስተላለፍ የምትፈልገው ማመስገን የምትፈልገው አካል ካለ እድሉን ልስጥና አመሰግናለሁ ትጂዬ ያው እዚህ ቦታ ላይ ያደረሰኝ ለፈጣሪን አመሰግናለሁ እናንተን ባህል የሚለው ፕሮግራም ናሁ ቴሌቪዥን እንግዲህ አርጋችሁ ስለአገበራችሁ ያ የኔ ፕሮግራም አይደለም ባህሉ ባለቤት ከኔ ጋር ጀርባ ያለ ህዝብ አለ ያን ባህል ነው እዚህ ጋር አምጣችሁና መልእክት እንዳስተላልፍ ያደረጋችሁት እናንተንም አመሰግናለሁ በርካታ የኪነ ጥበብ ባለሙያዎች ቤተሰቦች አባቴ ኤልሲዬ የል ባለቤቴ ልጆቼን አመሰግናለሁ አሌክስ ይለፍ ሙዚቃ አቀናባሪው አሌክስ የሰራቸው ሙዚቃዎች ትንሽ አስቸጋሪ ናቸው በባህሪያቸው ስልተመቱ ያስቸግራልና እሱ በደም ተጨንቆ ነው የሰራቸው በዛካ ያለው ባህሉ እንዳይለቅ አሌክስዬ እና ሄኑክ ነጋሽ ንብርሃኑ ተዘራላፉን ትንሽ ታድለ ሮባ ነብዙይ ብዛዩ ደምሴ በርካታ አሉ ክለብ አብሮኝ እየሰሩ እነሱን አመሰግናለሁ እንዲሁም የሸዋ ህዝብ ባህሉን ሰርታልናልና የኛም እንደዚህ አካባቢ ያልድጋፍ ያደረገ ለ ሸዋም ተቀለለ ሸዋ ህዝብ አመሰግናለሁ በላ ኢትዮጵያ ህዝብ ያው ምን ይብዛካ የሰራው ስለሆነ እንዲሁም ለኢትዮጵያ ህዝብ አጠቃላይ አመሰግናለሁ ዘርስትልኝ እንግዲህ ስለነበርክ በጣም አመሰግናለሁ እግዚአብሔር ያክብርልኝ እንደዚህ ዝም ብለን አንላቀቅም ሙዚቃ ያንዱን ቤር ሙዚቃ ከፍተነለ በሙዚቃ እኛ በመረጥነለ ሙዚቃ ጨፍረነው ምንነ ያየው ስለዚህ እንደዚህ አንላቀቅም ለማለት እሺ እንግዲህ ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን ተመልካቾቻችን ከድምጻይ ደረጀ ብዙወርቅ ጋር የነበረን ቆይታ የነን ይመስል ነበር እንደ ተዝናናችሁበት ትምርት እንደጨበጣችሁበት ተስፋ አደርጋለሁ ይህ ፕሮግራም በአማረ መልኩ ወደናንተ እንዲደርስ ያደረጉላችሁ እንደዚህ ውብ በሆነ ባህላዊ ቤት የቀረጻ ቦታ የተባበረንን ጨጫው የባህል ምግብ አዳራሽ እንዲሁም ደግሞ ኢትዮጵያዊነት ቀለም ሳይለቅ ያሳመረኝን ሄኒ አፍሮ ሜካፕን ከልብ ያመሰገንኩ ሳምንት በሌላ ፕሮግራም እስከምንገናኝ የድንቅ ባህልና የአኩሪ ታሪክ ባለቤት የሆነችው ኢትዮጵያ ለዘላለም ተከብራ ትኑርላለሁ መልካም ሳምንት ባህልን ያደረ